ማስከን ልክ እንደሰንሱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አለኝ። እኔ በጣም ደነገጥኩና ጮኩ ማለት ነው። ምንድነው ምናም ስለ ያ ቆንጆ እንዳትወኝ ምናምን አለኝ። እና አንዳንዴ እንደዚህ ባለራይዶች ምናም ሊገጥሙ ይችላል እንጂ በጣም እንደዚህ ተጋኖ ገጠመኝ ምለው ነገር እስካሁን አልገጠመኝ። እና ነኝ ስት እና ከመወዳች አርቲስቶች ውስጥ አንደኛው ነው ማንጎራጉርላችሁ መውደዴ ነግሪያ ታሪክ